ሰላም ሰላም ቅዱሳን እንደምን አላችሁ የእግዚአብሔር ሰላምና ጸጋ ይብዛላችሁ በሀገራችን ኢትዮጵያ በአስሩ ክልሎች የምትገኙ አገልጋዮች በሙሉ መልካም ዜና ከፊታችን ህዳር 17 ና 18 አርብና ቅዳሜ ማለት ነው ለሁለት ተከታታይ ቀናት ለ ሺህ አገልጋዮች ፓወር ኢምፓርቴሽን ፕሮግራም በክራይስት አርሚ ኢንተርናሽናል ቤተ ክርስቲያን ውስጥ ተዘጋጅተዋል እንደዚህ አይነት ኃይልን የመካፈል ፕሮግራም ለመጀመሪያ ጊዜ አይደለም ሳዘጋጅ ከዚህ በፊት ለሶስት ዓመታት በተከታታይ ተዘጋጅተዋል 20112012013 በየአመቱ በሚዘጋጀው በአገልጋዮች ፕሮግራም ተገኝታችሁ የእግዚአብሔርን ጸጋ ኃይል የተካፈላችሁ የኢትዮጵያ አገልጋዮች በቁጥር ብዙ ናችሁ የዝኛው ግን የ2014 የፋውር ኢምፓርቴሽን ፕሮግራም እጅግ በጣም በአይነቱ የተለየ ነው ለ ሺህ አገልጋዮች እንዳዘጋጅ ነው እግዚአብሔር ያሳሰበኝ ለ ሺህ አገልጋዮች ሲዘጋጅ የፕሮግራሙ ሁኔታ ለ ሺህ ሰዎች አንድ ቀን ነው ለ3000 ሰዎች አንድ ቀን ነው ስልጠነው የሚሰጠው አገልግሎቱ የሚሰጠው ማለት ነው 3000 አገልጋዮች ለአንድ ቀን ይገለገላሉ የእግዚአብሔርን ሀይል ይካፈላሉ ጸጋን ይካፈላሉ አዳዲስ ልምምዶችን እግዚአብሔር በህይወ ታቸው መስራት ይጀምራል ሁለተኛው ቲም 3000 በሁለተኛው ቀን ይገለገላል ማለት ነው በነዚህ ሁለት ቀናቶች ለ6000 ሰዎች የኃይል አገልግሎት ለማካፈል ነው የተዘጋጀውት ስለዚህ በሀገራችን ኢትዮጵያ አስሩ ክልሎች የምትገኙ ከኢትዮጵያም ውጭ ሆናችሁ ይህንን ፕሮግራም የምትከታተሉ የእግዚአብሔር ቤተሰቦች አገልጋዮች ማለት ነው በእለቱ በኢትዮጵያ አቆጣጠር ሂዳር 17 ና ሂዳር 18 ነው ለሁለት ተከታታይ ቀን በተዘጋጀው ኃይልን የመካፈል ፕሮግራም ላይ ተገኝታችሁ የእግዚአብሔርን ጸጋ እንድትካፈሉ ቀጣዩን ዘመን በኃይል ማገልገል እንድትችሉ መንፈሳዊ ኃይል ስለሚያስፈልጋችሁ ሁላችሁም ተገኝታችሁ የእግዚአብሔርን ጸጋ ብትካፈሉ እግዚአብሔር እንዲረዳችሁ በዛ ቀን መንፈሱን ሼር ለማድረግ ብትገኙ ሲያገኙ በጣም ደስ ይለኛል መጽሐፍ ቅዱስ ሁለተኛ ነገስት ምዕራፍ 2 ቁጥር 13 ላይ ሲናገር እንደዚህ ይላል ከኤልያስም የወደቀውን መጎናጸፊያ አነሳ ተመልሶም በዮርዳኖስ ዳር ቆመ ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ ውሃውንም በመታ ጊዜ ወዲና ወዲያ ተከፈለ ኤልሳይም ተሻገረ ይላል ቁጥር 13 ላይ ያለው ቃል በጣም የሚገርም ነው ከኤልያስም የወደቀውን መጎናጸፊያ አነሳ ይላል በ2014 ሂዳር 17 ና 18 ለሁለት ተከታታይ ቀናት ለአገልጋዮች የተዘጋጀውን ፕሮግራም እግዚአብሔር ልቤ ላይ ሲያስቀምጥ መጎናጸፊያ የሚያነሱበት ፕሮግራም ነው ነው ያለኝ ስለዚህ ከሀገራችን አስሩ ክልሎች እንዲሁም ከኢትዮጵያ ውጭ የእግዚአብሔር አገልጋዮች በዚህ ቀን ተገኝታችሁ መጎናጸፊያችሁን ማንሳት ትችላላችሁ ከኤልያስ የወደቀውን መጎናጸፊያ ያነሰው ኤልሳይ በሁለት እጥፍ ነው ያገለገለው እግዚአብሔር ይህንን ልቤ ላይ ስላስቀመጠ ነው እግዚአብሔር በእኔ ላይ ያስቀመጠውን ጸጋ እግዚአብሔር በእኔ ላይ ያስቀመጠውን ኃይል ለአገልጋዮች ማካፈል ስላለብኝ በዚህ ስለማምን ነው በየአመቱ ለአገልጋዮች ይህንን ፕሮግራም ማዘጋጀው በ2014 ለአገልጋዮች የተዘጋጀው ይህ ፕሮግራም በጣም የተለየ ነው እግዚአብሔር በዚህ ቀን ብዙ አገልጋዮች የተአምራት መጎናጸፊያ አጋንንትን የማስወጣት በሽተኞችን የመፈወስ ድንቆችን ምልክቶችን ተአምራቶችን ማድረግ የሚችሉበትን አስደናቂ የሆኔ የተአምራት መጎናጸፊያ ያነሳሉ ብሎኛል ፕሮግራሙ እንደ መደበኛው ጊዜ ስላይደለ በእለቱ ለመገኘት የምትፈልጉ አገልጋዮች በሙሉ በዚህ ቲቪ ስክሪን በምትመለከቱት ስልክ ቁጥር ደውላችሁ መጀመሪያ ትመዘገባላችሁ ከተመዘገባችሁ በኋላ ስለ ፕሮግራሙ ሙሉ ሁኔታ ቢሮ ላይ ያሉ ሰዎች ለናንተ ያስቀምጣሉ ፕሮግራሙ የተዘጋጀው 17 ና 18 ሲሆን በሁለቱም ቀን አንዱ ቲም መገልገል ስለማይችል 317 አርብ ይገለገላል አርብ የተገለገለው የእግዚአብሔርን ኃይል የተካፈለው ወደ ቤት ቅዳሜ ደግሞ አዲስ ቲም ይመጣል 3000 ህዳር 18 ቅዳሜ ቀን ይገለገላል ማለት ነው ሌላም ተጨማሪ ከፕሮግራሙ ጋር የተያያዘ ሀሳብ ስላለ ዲቴሉን በዚህ ስልክ ደውላችሁ መስማት ትችላላችሁ እናንተን የሚጠብቁ ሰዎች የሚያስተናግዱ ሰዎች ቢሮ ላይ ቁጭ ብለዋሉ ስለዚህ ደውላችሁ መመዝገብ አለባችሁ የተዘጋጀው ፕሮግራም ስፔሻል ፕሮግራም ስለሆነ መመስገብ አለባችሁ ተመስግባችሁ ነው መገኘት ያለባችሁ ስለዚህ የእግዚአብሔር አገልጋዮች የተወደዳችሁ የተባረካችሁ የተጠራችሁ የእግዚአብሔር አገልጋዮች በዚህ ቀን ለመገኘት በዚህ ስክሪን በምትመለከቱ ስልክ ቁጥር አሁኑኑ ደውላችሁ መመዝገብ ትችላላችሁ ህዳር 17ና 18 ለአገልጋዮች እግዚአብሔር ያዘጋጀው ቀን ነው መጎናጸፊያ የምታነሱበት ቀን ነው በዛን ቀን እና የሚያስገርሙ ነገሮችን ከእግዚአብሔር የተነሳ እንመለከታለን እግዚአብሔር አምላክ ይባርካችሁ አሁኑኑ ደውላችሁ መመዝገብ ትችላላችሁ ይህንን ሀሳብ ደጋግሜ መናገር እፈልጋለሁ። ፕሮግራሙ የተዘጋጀው ለአገልጋዮችና ለአገልጋዮች ብቻ ነው ሌሎች ሰዎች ብትመጡ በእለቱ ስለማናስተናግድ ጌታ የሱስ ይባርካችሁ ይህንን ተረድታችሁ አገልጋዮች ብቻ እንድትገኙ ለማሳሰብ እፈልጋለሁ አገልጋዮቹም ብትሆኑ ያልተመዘገባችሁ መገኘት አትችሉ የምናስተናግደው የተመዘገበውን ሰው ብቻ ነው ከበር ጀምሮ ቼክ ተደርጎ ስሙ ያለው የተመዘገበ ፕሮግራም የተያዘለት ሰው በዚህ ቀን ገብቶ ይስተናገዳል በመጀመሪያው ቀን ይሁን በሁለተኛው ቀን ይሁን የእናንተን ቀን ፕሮግራም አዘጋጆቹ ስለሚመድቡ ደውላችሁ አንተ በ17 ነው አንቴ በ18 ነው የምትመጣው የሚለውን ይህንን የሚሰጡ የቤተ አገልጋዮች ናቸው ቢሮ ላይ ያሉ ሰዎች ናቸው ስለዚህ በተዘጋጀው ፕሮግራም መሰረት የተያዘው ፕሮግራም ይካሄዳል ማለት ነው ዳር 17 ና ዳር 18 ማለት ነው በፓወር ኢምፓርቴሽን ፕሮግራም እንገነኛለን ሀይልን እንካፈላለን የእግዚአብሔርን ሀይል እንገነኛለን መጎናጸፊያ እናነሳለን ያ የእኛ ቀን ነው እግዚአብሔር ይባርካችሁ ሰላማችሁ ይብዛ እወዳችኋለሁ ሻሎም